የሰነበታችሁ ወላጆች እና ተማሪዎች እንዴት ናችሁ? ሰላም ናችሁ? ረፍት እንዴት ነው? ቆንጆ ነው። በጣም ጥሩ። ተማሪዎች ዛሬ የምንማረው ትምህርት ከባለፈው እየቀጠለ ነው። የጊዜ መስፈሪያ ምድቦችን መደመር ነው። የጊዜ መስፈሪያ ምድቦችን ስንደምር ልክ ቁጥሮችን በቁጥር ቤታቸው አድርገን እንደምንደምረው የጊዜ መስፈሪያ ምድቦችንም በምድብ በምድባቸው አድርገን እንደምራለን ማለት ነው። ለምሳሌ እዚህ ጋር 3 ሰዓት ከ25 ደቂቃ ከ45 ሴኮንድ ሲደመር 2 ሰዓት ከ42 ደቂቃ ከ20 ሴኮንድ ይሰጣል። ይህንን ስንደምረው ምንድን ነው የምናደርገው? በምድብ በምድባቸው እናስቀምጣለን። ሰዓትን በሰዓት፣ ደቂቃን በደቂቃ፣ ሴኮንድን በሴኮንድ እናስቀምጥና እንደምራለን ማለት ነው። ለምሳሌ ከሴኮንድ ነው የምንጀምረው። 45 ሴኮንድ ሲደመር 20 ሴኮንድ፣ 5 ሲደመር 0 5 ነው፣ 4 ሲደመር 2 6 65 ሴኮንድ ይመጣል ማለት ነው። ወደ ደቂቃ ስንመጣ 5 ሲደመር 2 7 2 ሲደመር 4 6 67 ደቂቃ ይመጣል ማለት ነው። ሰዓቱን ደግሞ ስንደምር 3 ሰዓት ሲደመር 2 ሰዓት 5 ሰዓት ይመጣል ማለት ነው። ልጆች 5 ሰዓት ከ67 ደቂቃ ከ65 ሴኮንድ ይመጣል ማለት ነው። ይሄንን ጨረስን ማለት አይደለም። ዝምድናቸውን እዚህ ጋር ወደ መጨረሻው ለመሄድ ዝምድናቸውን ማየት ይጠበቅብናል። ለምሳሌ እዚህ ጋር 65 ሴኮንድ ነው የሚለው። ዝምድናቸውን ስናይ 65 ሴኮንድ ማለት አንድ ደቂቃ ምን ያህል ነው? አንድ ደቂቃ 60 ሴኮንድ ነው። ከዚህ ላይ 60 ሴኮንድ እንቀንሳለን። 60 ሴኮንድ ቀነስን ማለት እዚህ ጋር 60 ስንቀንስ 5 ሴኮንድ ይቀራል። 60 አንስተን 60 ሴኮንድ አንስተን እዚህ ጋር ስናመጣ አንድ ደቂቃ አመጣን ማለት ነው። ስለዚህ አንድ ደቂቃ አመጣን ማለት እዚህ ጋር ስንት ይሆናል ማለት ነው? ሲደመር 1 ሲሆን 68 ደቂቃ ይሆናል ማለት ነው። አሁንም እዚህ ጋር 68 ደቂቃ 60 እናነሳለን። ለምን? አንድ ሰዓት 60 ደቂቃ ስለሆነ ማለት ነው። ስለዚህ እዚህ ጋር ከ68 ላይ 60 ደቂቃ ስንቀንስ ስንት ይቀረናል? 8 ደቂቃ ይቀራል ማለት ነው። ስለዚህ 60 ወደዚህ ሲመጣ እዚህ ጋር አንድ ሰዓት መጣ ማለት ነው። ምክንያቱም አንድ ሰዓት 60 ደቂቃ ስለሆነ። ስለዚህ 2 ሲደመር 3 5 እዚህ ጋር መስታለን። ሲደመር 1 ኬት ነው የመጣችው ከዚህ ጋር ይመጣል። ስለዚህ 6 ይሆናል ማለት ነው። መጨረሻ መልሳችን የሚሆነው 6 ሰዓት ከ8 ደቂቃ ከ5 ሴኮንድ ይሆናል ማለት ነው። ከ5 ሴኮንድ ይሆናል ማለት ነው። የበለጠ ምንድን ነው የምታደርጉት? ገጽ 88 ላይ ከነ ምሳሌው አለላችሁ። እሱን በደንብ አድርጋችሁ አስተውላችሁ የሰጧችሁን የቤት ስራዎች በቆንጆ አድርጋችሁ እንድትሰሩ ላለው አመሰግናለሁ። ወዳችኋለሁ።